ጤና ይስጥልኝ እንዴት ሰንብታችኋል የሰሞኑን አዲስ ዝግጅት ጀምሯል ዛሬ ሰሞኑን አዲስ ከተማችን ምን አይነት ገጽታ አላት ምን አዲስ ነገር አላት እንደዚሁም ደግሞ ከተማችን ውስጥ ልንወያይበት ልንመካከርበት የሚገባ ጉዳይ ሳለ ወይ ብሎ ለማንሳት እንግዲህ ተዘጋጅቷል አሁን ከዚህ ተነስተን ከተማችንን እየጎበኘን እየዳሰስን እንግዲህ የተለያዩ ስፍራዎችን እንሄዳለን በሉ አብራችሁን ተነሱና ከተማዋን እናስስ አዲስ ነገርም ካለ እንግዲህ እንመልከት ፓርኪንግ ማለት ነው ፓርኪንግ እስቲ እዚህ አካባቢ እንዴት ነው በቂ ቦታ አለ መኪና ማቆሚያ በቂ ቦታ በመንገዱ ልክ አለ ደርቦ ማቆም አይቻልም ያው በዚህ ጋር የተለመደ ነው ያቆማሉ በዚህ እስከ መንገዱ እስከ ማቆም ይቻላል ማለት ነው እስከ ተሰጠን ድረስ እንጠብቃለን ግን ሰዎች እዚህ ጋር የሚያቆሙት የት ለመሄድ ነው እንግዲህ ሆቴል ለመግባት እዚህ ደግሞ ወደ ባንክም ያው እዚህ ያሉት ፎቆች ላይ ለመግባት ለመገልገል ነው እዚህ ጋር ቆሞ ወደዛ ነው የሚሄዱት ፎቆቹ ራሳቸው ማቆሚያ ቦታ አላቸው ፎቆቹ ማቆሚያ ቦታ ሆነ አውሎ ማቆሚያ ቦታ የለውም ዲቪነስ ሰፈር ግን ነኝ ነይ አሁን በቃ ነይ አልፎ ነይ እንዴ በቃ ታገኝ እግረኛ መንገድ አይደል እንዴ እኮ ለጊዜው ልቆሚያ ችግር በዛ ጋር ትጫለሽ ችግር እ በዛ ጋር ትጫለሽ ስትጭ አሁን እግረኛ መንገድ ላይ ይቆማል እንደዛ ደግሞ ያስከሳል ምንም ይቆማል ይሄ እግረኛ መንገድ ያስከሳል አይደለም ነው የሚቆመው ማንም በቃ ላንቺ ነው እንዴ እንጂ ሌላ ማንም ይቆም የለም አይ ሆ እንደዛ ቆመው የለም አይ እሱ ታክሲ ነው ቦታ ስለያጣም እዚህ ስለሆነ ፓርኪንግ ላይ የሚያጋጥማችሁ ችግር እጥረት አለ የማቆሚያ ቦታ ስፍራ የመኪና ቦታ አይደለም እንዴት ያው ጠባብ ነው ግራውንድ እዛ ብቻ ነው ግራውንድ አለ ሌላ የተከራዩ ሰዎች ናቸው እንትን በተረፈ ያው እንደምታየው ነው የቦታ እጥረት እንዳለ ግን በአጠቃላይ ከተማው እጥረት አለበት የመኪና በጣም አለ ቦታ የለም ለምንድን ነው የመኪና ብዛት ነው ያው የአስፓልቱ እጥረት አለ ብዙ እንደምታየው ነው ብዙ ቢሮዎች አሉ በጣም ብዙ ቢሮዎች አሉ እና ያው ፓርኪንግ ቦታ የለም ለዚህ ነው ቦታ የሚጨናነቀው በዓለማችን ላይ በየጊዜው በቢሊዮኖች የሚቆጠሩ መኪኖች ይመረታሉ ለህዝብ ለግል ትራንስፖርት ለማምረቻና ለልዩ ልዩ ጉዳዮች አገልግሎት ለመስጠት አዲስ አበባ ከተማችንም ከዚህ አገልግሎት ተጠቃሚ ለመሆን የመጀመሪያ መኪናዋን በአጼ ምኒልክ ካስገባችበት ዘመን ጀምሮ እስካሁን ድረስ በመቶ ሺህ የሚቆጠሩ መኪናዎች እንግዲህ በየመንገዷ ታስተናግዳለች ሆኖም እነዚህ መኪኖች እንግዲህ ዓላማቸውን ለማሳካት አጠር ላለም ይሁን ረዘም ላለ ጊዜ የሆነ ስፍራ ላይ መቆማቸው አይቀርም ግን ያ የት ነው እንግዲህ ይሄ ሊታሰብበት የሚገባ ጉዳይ ነው እንግዲህ እንደምታዩት እኔ ከቦሌ ጀምሬ ፒያሳን አልፌ 4 ኪሎን አቋርጬ ይሄው እዚህ ደግሞ አትክልት ተራ መጥቻለሁ ግን አሁን እኔ ላስጎበኛችሁ የፈለኩትን ነገር ለማሳየት መኪና የማቆምበት ስፍራ በፈለኩት ሰዓት ላይ ማግኘት አልቻልኩም
እንግዲህ ያ ደግሞ ከተማችን ውስጥ ያለው የመኪና ማቆሚያ ስፍራ አጥራት ወዴት ያመራ ነው የሚል ጥያቄ የሚያነሳ ይመስለኛል። እኔም ታዲያ ይሄ ነገር እኔ ብቻ አይደለም እንግዲህ ማየው ይሄን ደግሞ በየቀኑ ችግሩን የሚያዩ ሰዎች አሉ በፓርኪንግ ላይ የተሰማሩ ሰዎች እነሱንም እንግዲህ ያለፋለፈ ብዬ ያነጋገርኩ ነው የመጣሁት አሁን ግን እዚህ ላሳያችሁና ላስቃኛችሁ ያሰብኩት ነገር እንግዲህ ማሳየት አልቻልኩም ምክንያቱም ከሙቀቱ ከፀሐዩ ጋር እንደዚሁም ደግሞ የተወሰነለት ቦታ ስለሌለ ለመኪና ማቆሚያ ስፍራ ተደራርቦ ነው የሚቆመው ስለዚህ አልቻልኩም ከዚህ ለቀቄ ልሄድ ነው ለዛሬ እንግዲህ የሚመቸኝ የመኪና ማቆሚያ ስፍራ ያገኘሁት እዚህ ሀገር ፍቅር ቲያትር ግቢ ውስጥ ነው። ስለዚህ እንግዲህ እዚህ አረፍ ብዬ ዛሬ የሚታየውን ቲያትር እንዳስሳለን ማለት ነው። ዛሬ የሚታየው ቲያትር ገራገር ይሰኛል። እንግዲህ ገራገር ባሳዝን ገዙ ደርሶት አብዱል ከሪም ጀማል አዘጋጅቶታል። ይህ ቲያትር ላይ ደግሞ የተሳተፉ ተዋናዮች የምትመለከቷቸው ናቸው። ስለዚህ ውስጥ ገብቼ ከነሱ ጋር እየተጋገዝኩ ስለ ይዘቱ ስለ ቲያትሩ አሰራር መረጃ ወደ እናንተ አደርሳለሁ አብራችሁ ይሁን ገራገር የተሰኘው ቲያትር ድርሰት ወይም ጽሁፍ የባሳዝን ገዙ ነው ባሳዝን ቁጭ ብዬ ቲያትሩን ከመመልከቴ በፊት ስለ ቲያትሩ ምን የምትነግረኝ ነገር አለ ስለ ርዕሱ ገራገር ለምን እንደተባለ እንደው ይዘቱም በምን ዙሪያ እንደሚሄድ እንደዚሁም ዘውጉ በምን ዙሪያ እንደሆነ ትንሽ ብትነግረኝ ሜሎዲ ድራማ ነው የቲያትሩ ርዕስ ወይንም ታይትሉ ገራገር የሆነው በአብዛኛው የቲያትሩ ገጽታው ላይ ያለች ወይንም ተዋናያ ብዙን የምትተውነው ማለት በአብዛኛው ትዕይንት ላይ የምትታየው ሴት በጣም በገራገርነቷ ነው የምትታወቀው የዋህ ማለት ነው የዋህን ማለት ነው ሞኝ አይደለችም ሞኝ አይደለችም ገራገር የምትለው ነገር ከሷ ነው የወሰደው ረጋግቴ ይወልሽ የአዲስ አበባ ሰው እንደዚህ በቃ እንዴ ረጋረጋ ስትይ እንደው ገልቱናት አትራባን ምናም ብሎ ነው የሚያስበው እሺ እኔ ደግሞ ከዛ ከገጠር አንቺን ያመጣውሽ እዚህ ተመረሽ ሰርተሽ እንድትለወጪ ነው እንጂ የማንንም መቀለጃ እንድትሆኝ አይደለም እሺ ንግሳቸው እንዴ እናትወዱ አዎ የሆነ ችግር ካለ ደግሞ ንገር ይለኔ እሺ አቻ እያንዳንዷን ነገር ምንም በዛ ላይ ደግሞ ደስ ይየን ከመሰለ ሰው ጋር አስተዋቂሽ ምንስ ችግር ይኖራል አቻ ወይ እኔ ማስተጣብህ አጣፋጨም በጀት አብዱል ከሪም ጀማል የገራገር ቲያትር አዘጋጅ ነው ዳይሬክተር ማለት ነው አይደለ? ሁለቱም ነው። እስቲ ይሄ ገራገር የተሰኘ ቲያትር ምን ያህል ትዕይንቶች አሉት? ለምን ያህል ጊዜ ነው እይታ ላይ የሚቆየው መድረክ ላይ? ቲያትሩ 6 ትዕይንቶች አሉት። ያው ማብራት ጠፍቶ ፋታ ወስዶ የሚመለስበት ማለት ነው። 6 ትዕይንት አለው። መድረክ ላይ የሚቆየው ማለት ሰዓቱን ነው የምትይ? ምን ያህል ሰዓት? 1 ሰዓት ከ55 አካባቢ ነው የሚፈጀው። 1 ሰዓት ከ55 1 ሰዓት ከ55 እንግዲህ ጆሮአችን አይናችን እጃችን እግራችን ሁሉ ነገር ወደዚህ መድረክ ላይ 1 ሰዓት ከ55 2 ሰዓት ማለት ነው ለማቆየት የተለየ ቴክኒክ አለ የተጠቀምከው እንደው ትዕይንቶቹ ላይ እንዲፈጥን ቲያትሩ በቋንቋ በስታይል እንደው የተለየ ተጠቀምከው ነገር ካለ የቲያትሩ ወይም ደግሞ የተውኔቱ ድርሰት በባህሪው ትንሽ ታሪክ ላይ ቤዝድ ያደረገ ነው ወይም ደግሞ የሚናገረው ታሪክ ትንሽ ይይዛል እና ሰው ያንን ሰስፔንስ የሚያደርገውን ወይም ደግሞ ጉጉት የሚፈጥረውን ታሪክ ለመጨረስ ነው ቁጭ የሚለው አተዋውን ላይ የራሱ የሆነ የካራክተሮቹ ቫራይቲ ሰው እንዲቀመጥ ያደርጋል ታሪክ የሚነገርበት መንገድ ጥሩ ስለሆነ ያው ተመልካች እስከ መጨረሻ ድረስ ቁጭ ብሎ ያየዋል
بترفع جن ياو درسة وراس وفسة ونو يمي مرانا. ገራገር ላይ ያሉት ገጸ ባህሪያት ስድስት ናቸው ስድስት ናቸው እስቲ እነማን ይባላሉ ምን አይነት ሰዎች ናቸው እንዴት ነው እንግዲህ ያንተን ታሪክ ለመንገር የሚወክሉልህ አንዷ አቻሜ ነች አቻሜ ያው ገራገር የሆነች ሴት ናት ብዙ ትናትልም ከፊቷ ያለውን ግልጽና ከፊቷ ያለውን ነገር ብቻ በቀጥታ የምትናገር ነች ግን ምንም አታውቅም አይባልም የራሷ ፍልስፍና አላት በምትናገራቸው ዳያሎጎች ውስጥ የራሷን ፍልስፍና ታንጸባርቃለች ታወጣለች አንድ ይሄ ነው ደሳለኝ ይሄ ደሳለኝ ደግሞ በሰው ልጅ እኩልነት የሚያምን ጥሩ የሆነን ሰው ሁሉ አክብሮ የሚቀበል ሰው ነው በቃ እቺ ሰራተኛ አይነች ያቺ ሌላ ነች ወይም ብሎ ሳይሆን የሚመርጠው ህሊናው የሚያዘውና አመዛዛኝ ህሊና ያለው ሰው ነው እንደ ልቡ ደግሞ ውስጡን ራሱ ውስጡን ደብቆ አስመስሎ የሚኖር ሰው ወይዘሮ አልታዬ እንትናቸው ዘመናቸውን የሚኖሩ ናቸው ዘመናቸውን ያረሱ ናቸው አቶ በኢሻው አቶ ኢሻው ደግሞ አበበተምተም የሚጫወተው ገጸ ባህሪ ነው ሞትን አይፈራም የፈለገ ቢሆን በፊት ሞትን እየፈራ የሸሸ ሰው ነው ገዳይ ነው አመንዝራ ሰው ነው የዛ አይነት ገጸ ባህሪ ነው እነዚህ ገጸ ባህሪያቶች ናቸው እንግዲህ አንድ ላይ ተጠራቃቅመው እዚህ መድረክ ላይ ሲወጡ ይሄ ያባት ዳለ ልጅ ይቅር ወደ ኋላ ብቻ ማየት ሳይሆን አሁን ባለው አሁን በሰራ ነው ነገር ላይ ነው መጣየቅ ምን ይችላል መነጋገር ምን ይችላል ወደሚለው መልእክትም ይመጣው ልክ ነኝ አ yes ወደዛ ነው የሚሄደው እስቲ እንደው ሻዩ ይቅር ውሃው ይቅር ተቀመጭ እንኳን አትላትም እንዴ እቴትዬ የምትገርሚ ደግሞ አንቺ ነሽ እንዴ እሱ ቆሞ ሲነዘንዝሽ አንቺም ቆመሽ ትነዘነሻለሽ ምን ላድርግ ብለነው ምን አለ ተቀመጭ እንኳን ምትላት እቴትዬ አረፍ ቤባክሽ አረፍ ቤቴ ፍቃዱ ከበደ ፍቂ እዱዬ እንኳን ደህና ወጣሽ እንኳን ደህና ቆየሽ እዚህ መድረክ ላይ ስትወጣ ሮብሮብ ማንን ነው የምትወደው እኔ የኔ ካራክተር ወይም የገጸ ባህሪ ስም እንደ ልቡ ይባላል እንደ ልቡ ነው ስሙ ምን አይነት ነው ምን ያረጋል እንደ ልቡ ነው የሚጫወተው እንዴ እንደ ልቡ ነው ታሪኩን እንግዲህ ያው በኋላም ታዩታላችሁ ትንሽ ፕሌይ ሲሪየስ ነገር ነው የሆነ ቆምጨጭ ያለ ታሪኩ ያዝም ያደርግ ታሪክ ነው ግን የኔ ካራክተር ልክ እንደ ስሙ መድረኩ ላይ እንደ ልቡ እዚች ቤት ውስጥ ሮብሮብ እንግዲህ እንደ ልቡ ይሆናል እንደ ልቡ ነው የሚንቀሳቀሰው እንደ ልቡ ነው የሚንቀሳቀሰው እስቲ አጫም እስቲ ክፈቹ ልጅ ዘጋ ዘጋ እስቲ ምን ነው አሁን ቤት የበላሁት ፍርፍር ቤት ዞሮ መጣ ታሪያው አጥራሽ እንቁጣ አረ ወረዛ እኔ የምጫወተው ገጸ ባህሪ በውስጡ አንድ የሆነች የተቀበረች ማንነት ይዞ ግን በሌላ ማንነት የሚጫወት ነው ሁለት ሰው ሆኖ ነው ሁለት ሶስት ባህሪ የቀያየረ ነው የሚጫወተው አንድ የተደበቀ ነገር አለው ውስጡ በመድረኩ ላይ አሁን እንደፍቃዱ አይደለም ዘነጥ ብሎ ነው ምክንያቱም የሆነ አለባበሱም ላይ ሁኔታውም ላይ መሸፈን የሚፈልገው አንድ የተደበቀ መሸፈን እዚህ ቤት ውስጥ አንድ አላማ አለው ያንን አላማ እስከመጨረሻው ለማሳካት የሚመጣ ነውና ሌላ ባህሪ ሆኖ ነው ግን ቀለል አድርጎ ዘና ብሎ ነው ያው አንዳንድ ጊዜ ካራክተሮች ላይ ሲሰጥ ስምም የሚሰጠው ነገር አለ ተግባሩን ይመረዋል አብሮ እንደውነተኛው ነው ማለት ነው የሚሆነው እንደዛ ነገር አለ አዎ ያቺ አላማ ግን ምንድነው ሊያሳካት የፈለጋት አትናገረው ቲያትሩ መግለጽ ይሆናል አዎ ያቺ አላማ አንናገራት ቻል ያረከኑ እንጂ እኔ ጨዋታማ በጣም ነው የሚናፍቅ የትኛው ቁም ነገር ያለው ጨዋታሽ ነው በእናት መቼም ይሄ ጭንቀት አምሮን ምትረሳው በኔ ቀልድ እንደነበረ አትረሳው ነው ወይስ በዚህ በባለ ሀገር ነው እናንተ ሰላም ተተለወጠ ስነ ስርዓት ነው እሺ አሁን ቤቱ ልቀቂ ነው ጭልኝ እሺ ምንድን ነው ያልከው ቤቱ ልቀቂ ነው ጭልኝ ያልኩሽ ነው እኔ ስብረት ነው ውጪ ምትል አውጪ እንግዲህ ደራሲው አመጣ ጽሁፉን ድርሰቱን
ከዛ በኋላ ዝግጅቱ ላይ አንተ ስትመጣ እዚህ ቤት እያየው ነው እንግዲህ እንስራው ይታየኛል ፎቶ ሳህን ተሰቅሏል ምን አይነት ቤት ለመሳል በመናብህ እንዳሰብክና ወደዚህ ዲዛይን እንደመጣ ወይ ደግሞ ማን ዲዛይን እንዳደረገልህ አላቅም እና ይሄ ቤት ምንድነው የሚገልጸው ለዝግጅቱስ ምን የሚረዳው ነገር አለ አዎ ይሄ ቤት አሁን ምን ነው ትይንት አንድ ላይ በኋላ ይቀየራል ምንሽ የተወሰኑ ነገሮች እነሳሉ እቺ አሁን ገራገር ምንሽ የገጠሯ ካራክተር ከመጣች ጥቂት ጊዜ የሆነ ትይንቱ ቲያትሩ ሲጀምር ከመጣች ጥቂት ጊዜዋ ነው እና እሷ አሁን ቤቱን ማሳመሯ ነው እንስራ ሳሎን ትሪ ግርግዳ ላይ ዛጋ ጭልፋ ምናለን ተሰቅላለች አሁን ገጠራ አካባቢ እሷ ያደገችበት አካባቢ ይሄ ውበት ነው ሴቶች ቤታቸውን የሚያስውቡት በእንደዚህ አሁን ያልተደረገ ዳንቴል ሁሉ ታደርጋለች ብዙ ነገር ላይ እና ትላለች አንዲት ሴት ቤቷን ለማሳመር ይሄንን ካላደረገች ምንን ሴት ሆነች ብላ ትላለች በኋላ ላይ እሱ አይ ከተማ ይሄ አይደረግም ለነዚህ ሁሉ ማስቀመጫ ቦታ አላቸው ብሎ በኋላ ላይ ነው እንዴ በቃ ከሰው ለመሳሰል ብላ ወደ ትይንት ሁለት አከባቢ ሁሉንም ነገር ታነሳና ከተመኛ ታደርጋለች ቤቱን እና የሷን እንትን ለማሳየት የሷን አስተሳሰብ ሁኔታ ለመግለጽ ነው መድረክ ላይ እነዚህን ነገሮች የተጠቀም ነው ከዛ ባሻገር ያው የመድረኩን ዲዛይን በላይ ኪዳኔ ይባላል እዚህ ቤት የሚሰራ ዲዛይነር ነውና እሱ ነው ዲዛይን ያደረገው ኦፍ ኮርስ እኔ በሰጠሁት አይዲያ እሱ ያው ሙያውን ተጠቅሞ ዲዛይን አድርጎ አመጣ እኔ አፕሩቭ አድርጌለት ይሄንን ቤት ልስ ሳሎን ነው ኖርማል ሳሎን መካከለኛ የሆነ ሳሎን ማለት ነው እና ለዛ ነው አቻመማ በትላንቱ አልተቀየመች እንደውም ስትል ነበር እናቴ ትዬ እናቴ ተሽሏቸው ይሆን እንደው ትንሽ በጎ ነው ይሆን እንደው የሚጠጡት አብሲት ሰርቼላ ማለት አጥሚት ሰርቼላቸው ቢሆን እናቴ ያለ ስትጨነቅ ነበር ትዬ ስትጨነቅ ነበር ነይ ሰላም ቢያት ሰላም ቢያት ይቀመጡ ሙሉ ነሽስ እዚህ ገራገር ቲያትር ላይ መድረኩ ላይ ስትወጣ ማን ነው የምትሆነው ወይዘሮ አልታዬ ልጅዋ ግን የሚጠራት ትይ የዚህ ቤት ባለቤት ናቸው አዎ ባለቤት ነኝ ምን አይነት ሰው ናቸው ወይዘሮ አልታዬ ለልጃቸው ብለው ብዙ የተሰደዱ ብዙ ፈተና የደረሰባቸው ሴት ናቸው ለልጃቸው አሳልፈው ራሳቸውን ይሰጡ ማለት ተጀምሮ እስኪያልቅ ድረስ ማለት ነው አይሆኑ ደረጃ ድረስ ማለት ብዙ ነገር ይከፍላሉ መስዋዕትነት መጨከንን ብዙ ነገር እንትን ይላሉ ያው በአገራችን ሁሉም እናቶች እንደዛ ናቸው እንደው የኔ ተመልካቾች ወይዘሮ አልታየሽን ቢያዩ በምን የተለየ ግምት ይሰጧቸዋል ከሌሎች እናቶች ከሚያረጉት ምን የተለየ ነገር አላቸው እናት ናት ግን ወይዘሮ አልታየ ራሱ ሲሳሉ በጣም የሚያሳዝኑ እናት ናቸው ማለት ማንንም እናት ለልጇ ራሷን አሳልፋ ትሰጣለች ነገር ግን ሰው እስኪ ጠፋ መታደርስ እናት አይደለችም ያው ሚዛን ግን እሷቸው አንድ ልጅ ነው ያላቸው ለልጃቸው በቃ የተለዩ እናት ናቸው ልጅ እኮ ባንዳሽ ታይዩ ነው በአገሯ መጣኛ ቋሚ ደብተር አስተብተው ነው እንጂ ልጅ በጥሪ ነው አደረው አው አስተብተው ይሄ ደግሞ ሁሉ ከመጣችሁ በኋላ ነው ሄደችው ታች እግዚአብሔር ይመስገን ዝግጅት እንዴት ነው አሪፍ ነው በጣም ራሂል አለሙ እዚህ ገራገር ላይ ማን ነው ሆና ነው የምትጫወተው አቻምን አቻም በጣም የምትወደድ ገጻ ባህሪ ራስ እንግዲህ አይደለ መድረክ ላይ ስትወጣ እየተወደደች ነው እንዴት አርግሽ ነው የምትዘጋጁላቻ ያው ምንም አይነት ሜካፕ ስለማያስፈልጋት ጸጉሬን ሹሩባ ሰራና ሻሽ አስራለሁ እንደው እዛ መድረክ ላይ ስትወጣ ሌላ አይነት ድምጽት ነው ያላታቻ እዚህ ላይ ሌላ ድምጽ ነው ያላት ዘይው አክሰንቱን በደንብ ተለማምጪ ስለሰራሁት ነው ያመጣሁት ገልገል ሱሪ ሰጠብኝ እሺ ላኪዋል ላንቺ በጣም ነው የሚከብደው ማለት እንደዚህ ማውራት ለምጄ ገጠርኛ ማውራት በጣም ነው የሚከብደው መሃል መሃል ላይ ትረሻለሽ አይ አልረሳውም እንደውም ዋናው ነው ምረሳው ቤቶኛ እንደሷ ነው ማውራው እኔ እርሶት ደስ ይበላችሁ ብዬ ሐሳውነት ይለጥብቅ እምትለውን ግልገል ሱሪ ያጠለቅኩና እሺ እንዲው ያሳፍርም ብዬ ተሽከረከርኩ አሳየዋቸው እሺ ባላ ግን በስንተኛው ቀን ነው ወገብና ጭኔን ጥፍንግ አርጎ ቢዘኝና ሀፍረት ቢሰማኝ
እኔ ማናችሁ ጎረቤታችን ትየጥጌ ለሳችሁ አይልልኝ አፍራታን ተሸፍነበት በየውጥች ሰጠው ዊ ዊ ዊ ዊ ዊ ምነው ምነው አቻምዬ ከሰው ሳይኮሎጂካል ሜካፕ ጋር አብረን ኩል መሄድ አለብን የሚፈልገውን ነገር ማቅረብ አለብን እና መንገርም አለብን አሁን ማስተዋቂያዎች የሉ እና እንደዚህ እንደዚህ አይነት ነገሮችን بنናደርግ ሰው ይመጣልና መታችሁ ይሁ እና አስተያየት ብቻችሁን ስጡን ነው ብለው እንደው ተመልካቾች እዚህ ሀገር ፍቅር ቲያትር መተው የናንተን ቲያትር ገራገርም ቢያዩ በተለይ ሊያገኙት የሚችሉት መልእክት ሊተባቸው የሚችል መልእክት ብለህ የምትለው ነገር ያዝናሉ ለሆነ ሰው ይወግናሉ እዛ ጋር በቃ አንድ ሰው አለ ዝም ብሎ አይደለም የሚሰራው ቲያትር ሳይሰራ ሞገናለበት አንድ ሰው ለእውነት ይወግናሉ እና እንደዚህ አይነት ነገር ስለአለ ሁሉንም ነገሮች ያገኛሉ ወይም ስቆል ይሄድ አይደለም የሳቀለት ሲያሳዝነው ያያል እንደዚህ አይነት ነገር ስለአለ ቢያው ጥሩ ነው እንደኔ እንዳየሁት ብዙም ሰዎች አስተያየት ሲሰጡኝ ብዙ አላየሁ ምን እየመጨ እንግዲህ ኢትዮጵያ ውስጥ ቀጣ ይናገርም አንዳንድ ያለ ግን ባለሙያዎች ሲሰጡ ጥሩ ነው ነው ያሉኝና በዚህ ጊዜ ይሄ ማቅረባችሁ ጥሩ ነው እና አካቹ ዩት የቱ መኪና ነው ጥሎሽ ሄደው ንገሪኝ ይሄ ራቅ ያለበት ትሄርት የተሳፈሪ ብለ ያሳዩኝ እኮ ነው የትኛው እረግ ማን ነው ተስሙ ጠፋኝ ሰምሳቦሽ እኮ ነው አቶቢስ ስለዚህ በአጠቃላይ ለመጠቅለል ያህል እዚህ ቲያትር ላይ በድርሰት በዝግጅት በትወና በመብራት በዲዛይን በኮስቱም በሜካፕ በአጠቃላይ ምን ያህል ባለሙያ ሊሳተፈበት እንደ 16 ይሆናል 16 ባለሙያ ተሳትፎበት ከመድረክ ጀርባ ወደ 10 የሚሆኑ የማብራት የድምጽ የስቴጅ የሚገነባው አሉ ሜካፕ አለ አልባሳት እና ቁሳቁስ አለ እነዚህ ተደማምረው ወደ 16 ይሆናሉ እንግዲህ የምፈማውቅም ፈልገውን አብዛኛውን የጠየቅኩ ይመስለኛል እንደው አንተ መጠቆም አለበት ወይም ደግሞ ማንሳት አለብኝ የምትለው ሐሳብ ካለ እድሉን ልስጥ እሺ አመሰግናለሁ ያው ምስጋና ነው መጀመሪያ እናንተን አመሰግናለሁ አሁን ሰው ቲያትር እንደዚህ ሆነ ምናምን በሚልበት ታይም የለም የተባለው ነገር አለ ብሎ ለኦዲየንስ ለማህበረሰቡ ለማሳየት መጣችሁ ፕሮግራም በመስራታችሁ በጣም አመሰግናለሁ በተረፈ ይሄንን ቲያትር ተመልካቹ መጥቶ አይቶ አስተያየቱን እንዲሰጠን የተሰማውን ካልተመቸውም አልተመቸኝም ብሎ ከተመቸውም ደግሞ በርቱ ብሎ እንዲሄድ እንፈልጋለን እኛ ሀገር ተመልካች ጥሩንም መጥፎንም ያያል በዛሬው ዝግጅታችን በቅርቡ በሀገር ፍቅር ስለወጣው ገራገር ስለተሰኘው ቲያትር መጠነኛ የሆነ መረጃ ወደ እናንተ ያደረሰን ይመስለኛል። ከዛ ውጭም ደግሞ ሰሞኑን አዲስ በዛሬው ዝግጅቱ በከተማችን የመኪና ማቆሚያ እጥረት ላይ እንወያይ እንመካከር የሚል ርዕስም አንስቷል። እናንተም እንግዲህ በዚህ ጉዳይ ላይ ሐሳባችሁን ምክራችሁን አድርሱን በሌላ ጊዜ በሰፊው በዚህ ርዕስ ላይ ተመልሰን ስንወያይ እናቀርባለን። አሁን ግን የነበረንን በሙሉ አጠቃለን ከዚህ ልንወጣ ነው። ደህና ሰንብቱ።